ሃይማኖት ፈጥረህ እንኳን ቢሆን አቁመውና ወደ ደንነትና እንኳንና ሃይማኖት አለኝ ብለህ ልትከራከር እንኳን የናንተ ሃይማኖት የኛ ለነባባ ማተም ያስፈልጋ ዝም ብሎ ከመሬት ተነስቶ የሆነ ሃይማኖት መጠሪያ ስላለክ ያ ሃይማኖት ረጅም ዘመንና እድሜ ስለቆጠረ በዛ ሃይማኖት ውስጥ በስያሜ መከላከል አድን ሐዋርያ አባት ስላለ ፓስተር አባት ስላለ አትድን አሁን አንዳንድ ሰዎች ሶሻል ሚዲያ ላይ ጌታን ተቀበሉ ብላችሁ አትስበኩ ኦሬዲ ጌታን ተቀብለዋል ነከሌ ሃይማኖት ጌታ የላቸውም ብላችሁ አታስቡ ጌታ አላቸው እናትየው ካለች ልጇ ይኖራል ሲሉን ሰማል ወንድሜ እንኳን ስለነሱ ስላንተም ራሱ ጥያቄ አለ መዳን ለአንተ እንጂ ወንጌል ለከሌ አትስበክ ልትል አትችልም ጌታ በድርጅት አይሰጥም እኛም በድርጅት አልተቀበልነው ለዚህ ነው በየጉባኤያችን ጌታን የምትቀበሉ እየተባለ ሰዎች በግላቸው እጃቸውን አንስተው ይወስኑ እንደሱ ባይሆን ኖሮማ እኛም ጌታን ባልተቀበልን ነበር ለምን እኛም ከነሱ አንዱ ስለነበርን ይገባችኋል የምለው ለምን ተቀበልን ሃይማኖት ስላልነበረን ነው እንዴ ተቀበልነው ድሮም ጌታ ነበረን ከዛ በኋላ አሻሽለነው ነው እንዴ በሃይማኖት ውስጥ ትልቅ ድርጅት ቢመሩ ከፍተኛ ፖዚሽን ላይ ያሉ ሰዎች የሆነ ጊዜ ጌታን ይቀበላሉ ሃይማኖት ቤት ይባረራል ለምን ወጡ ከሃይማኖት ቤት ሲባል እኮ በዛ ሃይማኖት ከፍተኛ ፖዚሽን ላይ ደርሰው ነበር ነገር ግን ለምን ወጡ ለምን ተሰደዱ ለምን ተገደሉ ለምን መከራ ገጠማቸው ተብሎ ሲጠየቅ ቀላል ወንጌል ብርሃን ሲበራልን ወንጌል በልብ የሚበራ ጉዳይ በልባችን ምን ያለ የበራ በጨለማ ብርሃን ምን ይበል ይብራ ያለ ማን ነው እግዚአብሔር ለዚህ ፍርድ የተጻፉ አንዳንዶች ሾልከው ገብተዋልና አጥያተኞች ሆነው ያምላካችንን ጸጋ ወደ ሲሰኝነት ይለውጣል ጉሳችንን ጌታችንን ብቻውን ያለውን ኢየሱስ ክርስቶስን ይክዳል ማንን ነው የሚክዱት ብቻውን ያለ አዳኛችን ከጎኑ ወደ ላይም ወደ ታችም የለም እናትም አባትም ምናምንም የለው ይሄድና አብራው ያለ ያምብ የለ ማይሰራ ትውልዱን ልቀቁ አርነት ይውጣ ክርስቶስ ኢየሱስ ብቻ ነው አዳኝ ሌላ የሚያድን ማንም የለ ዳንተ በዛነ ደሙን ያፈሰሰ ሌላ የለ ዳንተ የሃይማኖት የመጽሐፍ የትውልድ ታሪክና ትረካ በላይ አይሁዶች ብዙ ትርክታላቸው ሐዋርያትን ያስቸገሩ ወደ ትውልዶች ተረትና ታሪክ ያደመጡ እምነትን እንዳይክዱ አንዳንዶችን ምን ትልዘን ትገስ ዘንድ በዛ ተቀመጥ ለምንኩ ይላል ዛሬ አንተ ታሪክህ ብለህ ያስከው በላይ አይሁዶች ብዙ ታሪክ አላቸው ግን ለወንጌል ለንቅፋት ነው የሆኑት ወንጌል ኢየሱስ ብቻ ነው በሰው ፊት የሚመሰክርልኝ አይደለም ያለው በአባቴና በመላእክት ፊት ምን ላለ እመሰክርለታል ኢየሱስ ስላለ በሰው ፊት ቆመን ኢየሱስ ጌታ ነው ከሙታን ምን ብሏል ተነስተዋል ኢኮኖምነታችን ዲክሌር ያደረግን ይሄንን ደግሞ ሰዎች ሁሉ ሊያደርጉት ይገባል